በኢትዮጵያ የቅርብ ጊዜ ታሪክ እጅግ ከፍተኛ የሆነ የውጭ ፖሊሲና የጂኦ ያካሄድ ለውጥ የታየበት ንግግር ጠቅላይ ሚኒስትር አብይ አህመድ አካሂደዋል ይህ ንግግራቸው ከምን አንጻር ነው የሚለውን የጀርመን ድምፅ ራዲዮ ዶቸቬሌ ዘገባም አዘጋጅቷል የዶችቬሌን ዘገባም በጥቂቱ እንንገረዱ ኢትዮጵያ ወደብ እያነፈነፈች ነው መንግሥት አለሳልሶ አማራጭ ወደብ የሚለውን የባህር በር ጉዳይ አጀንዳ ከፍቷል ይላል የጠቅላይ ሚኒስትሩ ንግግር ሲገመገም የኢትዮጵያ የባህር በር ንግግር የሞራን ግምገማ እንዲ ይላል ምሁራኑ እንዲህ ይላሉ የኢትዮጵያ የባህር በር ንግግር የምሁራን ግምገማ ከኢትዮጵያ ባለስልጣናት ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች በተለያየ መልኩ አጀንዳ እየሆነ የመጣው የባህር በር ጉዳይ እየተሰማ ነው ይህ ዜና የባህር በር የማግኘት ጉዳይ የሀገሪቱን የውስጥ ውጥረት ለማርገብ የታለመ እንጂ ሊተገበር የሚችል አይደለም ይላሉ የቀጠናውን ፖለቲካ የሚተነትኑ ምሁራን ለአሜሪካ ድምፅ ሬዲዮም በተናገሩት ከጎረቤት ሀገር በተሻለ ብሔራዊ ቁመና መግባባትና መተባበር እንደሚሻል ከአሜሪካ ድምፅ ጋር ባደረጉት ውይይት የሚመክሩት ባለሙያዎች የባህር በር ጥያቄን በኃይል ለማስተናገድ ማሰብ ቀጠናውን ለግጭት ሊዳርግ እንደሚችል አሳስበዋል ዜና ዲፕሎማሲ የኤርትራ ውጭ ጉዳይ ሚኒስትር ከግብፅ የውጭ ጉዳይ ሚኒስትር ጋር ተወያዩ የሁለትዮሽ ግንኙነት የሱዳን የእስራኤል ሁኔታ የሐማስ ግጭት በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳለም የሚመራ ፕሬዝዳንት አማካሪና የፖለቲካ ጉዳዮች ኃላፊ ከግብፃቻቸው ጋር ሳሚ ሽኩሪ ጋር በትላንትና ሁለት በካይሮ ተወያይተዋል የሁለቱ ሀገራት ግንኙነትን ለማጠናከር በተጀመረው ምክክርና ትብብር በጥልቀት ተወያይተዋል በሱዳን ቀውስ ሰላምና መረጋጋት ለማምጣትና የተፈጠረውን ችግር ለመፍታት የጋራ መግባባት ላይ ደርሰዋል ሐማስ በእስራኤል ላይ ጥቃት እየሰነዘረባቸው የሚገኙ የጦር መሳሪያዎች ምንጫቸው የት ነው ሐማስ ከ40 ዓመት በፊት የተጠቀመውን የውጊያ ስልት ዳግም ተግብሯል ተብሏል የሐማስ ታጣቂዎች ከተራክላሽ ጀምሮ ያልታሰቡ አዳዲስ የጥቃት መንገዶችን መጠቀም ጀምረዋል ሐማስ በእስራኤል ላይ ጥቃት የሰነዘረባቸው የጦር መሳሪያዎች ምንጫቸው የት ነው ከአንድ ሳምንት በፊት ማለዳ ላይ ነበረ የፍልስጤም ሐማስ በእስራኤል ላይ ድንገተኛ ጥቃት መክፈቱ የተገለጸው እስራኤልን በጠላትነት የሚያዩ ሐማስ በተደጋጋሚ ጥቃት በማድረስ ቢታወቅም የአሁኑ ግን ለየት ያለና ያልተጠበቀ እንደሆነ ተገልጿል የሐማስን ጥቃት ተከትሎ በርካታ ጥያቄዎችን በማንሳት ላይ ሲሆኑ ከጥያቄዎቹ መካከልም ሐማስ ሌሎች እርዳታም ይህን ጥቃት ሊያደርስ አይችልም ብዳ ስልላው ታዋቂ የሆነው የእስራኤል ሞሳድ እንዴት አስቀድሞ ሳይደርስበት ቀረና ሌሎች ጥያቄዎች ይጠቀሳሉ የጦርነቱ ተሳታፊዎች ሐማስና የእስራኤል ጦር ተንቀሳቃሽ ምስሎችን የለቀቁ ሲሆን እነዚህ ምስሎች በማየት ትንታኔ በማውጣት ላይ ናቸው። ሴኔን ወታደራዊ ባለሙያዎችን ዋቢ አድርጎ እንደዘገበው ከሆነ የሐማስ ዝግጅት ረጅም ጊዜ እየፈጀና የበርካታ ሀገራት ድጋፍ የተደረገበት ነው። የሐማስ ታጣቂዎች በእስራኤል ላይ ባደረሱት ጥቃት ክላሽም አልሞ መምቻ የሆኑ መሳሪያዎች የእጅ ቦምብ ሮኬት ድሮን ለፊልም ስራዎች የሚውሉ ሸራተቻዎችና ሌሎችም የጦር መሳሪያዎችን ተጠቅመዋል ተብሏል እስራኤል በጋዛ ላይ 6000 ቦምብ ቦምብ ማዝነዋን አስታውቃለች እንደ ስናይፐር አይነት ከርቀት አልሞ መምቻ የጦር መሳሪያና ክላሽንኮቭ ወይም በተለምዶ ክላሽ የሚባሉ የጦር መሳሪያዎች ዳግም ለውጊያና ለዚሁ ግጭት እየዋሉ ነው በቀላሉ ለመተኮስ እንዲያመቹ ተብለው ማሻሻ የተደረገባቸው እንዲሁም እነዚህ ወታደራዊ ባለሙያዎች ያሳተፏቸው ልዩ ልዩ የጦር መሳሪያዎች እንዳሉ ተነግሯል ይሁንና የረጅ የጦር መሳሪያዎች ጥቅም ላይ ውለዋል የተባለ ሲሆን ሐማስ እነዚህን የጦር መሳሪያዎች ከአፍጋኒስታን ከሊቢያ ከቻይና ሩሲያና ኢራቅ ኢራን ያሰባሰባቸው ሊሆኑ እንደሚችሉም ተገልጿል የሐማስ ታጣቂዎች የተጠቀሟቸው የእጅ ቦምቦች ውድና የበለጸጉ ሀገራት ሳይቀር እጥረት ያለባቸው አይነት ቦምቦች ናቸው ሲባል እንደዚህ አይነት የቡድን ጦር መሳሪያዎች በእርዳታ የተሰጡ መሆን እንዳለባቸው ወይም የመሆን እድላቸው ሰፋ ያለ መሆኑ ተነግሯል ሌላኛው የሐማስ ታጣቂዎች የተጠቀሙበት ሮኬትና ድሮኖች ሲሆኑ እንደ ኢራን ያሉ ሀገራት ለሐማስ ካልተሰጠ በስተቀር ሐማስ በራሱ ሊያመርታቸው የማይችላቸው እንደሆኑ ባለሙያዎች ተናግረዋል ሌላኛውና ብዙዎችን ያስገረመው የሐማስ ታጣቂ የተጠቀመበት የማጥቂያ መንገድ በተለምዶ ለፊልም ስራ ይውል የነበረ የአየር ላይ መንሳፈፊያዎች ናቸው ሐማስ እነዚህን መሳሪያዎች ከ40 ዓመት በፊት ተጠቅሟቸው ነበረ የተባለ ሲሆን በፈረንጆቹ 198ዎቹም ድንገተኛ ጥቃት ከፍቶ እንደነበረ ተገልጸዋል። በአሁኑ የሐማስ ጥቃት ላይ በርካታ ሀገራት ከጀርባ ሆኖም እየረዱ እንደሆነ እየተጠራጠሩ ቢሆንም የኢራን ከዚህ ጀርባ የመኖሯ ጉዳይ በይፋ እየተነገረ ነው ከዚሁ ጋር በተያያዘ እስራኤል በቻይና ላይ ከፍተኛ ቅሬታ አሰማች። አሜሪካን ጨምሮ በርካታ ምዕራባያን ሀገራት አሜሪካን ጨምሮ በርካታ ምዕራባያን ሀገራት ሐማስ ያደረሰውን ጥቃት አውግዘዋል የሐማስን ጥቃት ተከትሎ እስራኤል በሐማስ ይዞታ ላይ መጠነ ሰፊ ጥቃት እያደረሰች ትገኛለች የእስራኤል መንግስት ቻይና የሐማስን ጥቃት አለማውገዟም ከፍተኛ ቅሬታ እንደተሰማት ገልጻለች የእስራኤል ውጭ ጉዳይ ሚኒስትር ከቻይና የመካከለኛው ምስራቅ ተወካይ ጋር ባደረጉት የስልክ ንግግር የቻይና ሐማስን አለማውገዝ ቅሬታ እንደፈጠረባት ተናግረዋል ቻይና ያወጣቻቸው መግለጫዎች በግልጽና በማሻማ መልኩም ሐማስ ያደረሰውን የነጻን ጭፍጨፋና ገታ እንደማያወግዝ የገለጸው ሚኒስትሩ በቻይና በእጅጉ ቅር ተሰኝቷል አሜሪካን ጨምሮ በርካታ ምራባን አገራት ሐማስ ያደረሰውን ጥቃት አውግዘዋል እስራኤል የምትወስደውን አጸፋ ምላሽ እንደሚደግፉም ገልጸዋል። የእስያ ኃይሎች ቻይናና ሩሲያ በአንጻሩ ስለ ግጭቱ ባወጡት የመጀመሪያ መግለጫቸው ሁለቱም ወገኖች ግጭቱ እንዲያቆሙ ጥሪ ማቅረባቸው ይታወሳል ሐማስ ባለፈው ቅዳሜ ባደረሰው ያልተጠበቀና ከባድ በተባለ ጥቃት በደቡብ እስራኤል ዘልቆ በመግባት ከ1300 በላይ እስራኤላውያንን ገሏል ጥቃቱን ተከትሎ እስራኤል ጦርነት ውስጥ መግባቷን በማወጅ በሐማስ ላይ መጠነ ሰፊ የአጸፋ ጥቃት እያደረሰች ትገኛለች ሐማስን በ ከምድረ ገጽ ለማጥፋት የተነሳቸው እስራኤል በደቡብ እስራኤል ወታደሮቿን በማሰማራት የሐማስን መቀመጫ የሆነችውን ጋዛም በከበባ ውስጥ አስገብታለች እስራኤል በሰሜን ጋዛም 1.1ሚሊዮን ሰዎች በ24 ሰዓታት ውስጥ አካባቢያቸው እንዲለቁ አስጠቀቃለች ዓለም አቀፍ የሰብዊ መብት ተቋም እና ተመድ ይህንን የእስራኤል ዕቅድ የሰብዊ መብት ጥሰት ያስከትላል በሚል ተቃውሞታል ሩሲያ የቡርኪና ፋሶን የኃይል ፍላጎት ለማሟላት የኒኩሌየር ጣቢያ ልትገነባ ነው የቡርኪና ፋሶ ወታደራዊ መሪዎች የኤሌክትሪክ ኃይል አቅርቦትን ከፍ ለማድረግ የኒኩሌር ኃይል ማመንጫ ለመግንባት ከሩሲያ ጋር ስምምነት ተፈራርመዋል ከምዕራባውያን ሀገራት ጋር የተጋጨው ወታደራዊ መንግስት ከሩሲያ ጋር ግንኙነት እያጠናከረ ነው ጁንታው ባለፈው አመት መንግስት ንገልብጦ ስልጣን ከተቆጣጠረ በኋላ የኢኮኖሚና ወታደራዊ ድጋፍ ለማግኘት ፊቱን እያዞረ ነው ቡርኪና ፋሶ በዓለም አቀፍ ደረጃ ዝቅተኛ ኤሌክትሪክ ኃይል አቅርቦት አላቸው ከሚባሉ ሀገራት አንዷ ሰጥቶን 21 በመቶ ህዝቦቿ ብቻ ኤሌክትሪክ ያገኛሉ ከዚሁ ጋር በተያዘ ሩሲያን ጋዝ በመግዛቷ 10 ቢሊዮን ዶላር ማትረፏ ተገለጸ ቻይና የሩሲያ ኢራን እና ቬንዚላ ነዳጅን በግፍ ሸምታለች ተብሏል ቤጂንግ አንድ በርሜል የኢራንና ቬንዙዌላ ነዳጅ ከ10 እስከ 15 ዶላር መግዛቷ ተገልጿል ቻይና የሩሲያን ጋዝ በመግዛቷ 10 ቢሊዮን ዶላር ማትረፏ ተገለጸ። ሩሲያ ጦሯን ወደ ዩክሬን መላኳን ተከትሎ በአሜሪካ አውሮፓ ህብረትና ሌሎች ሀገራት ከ1200 በላይ ማዕቀቦች ተጥለውባታል በማዕቀቡ ምክንያት ዋነኛ የነዳጅ ግብዓት ስትፈጽምባቸው የነበሩ የአውሮፓ ሀገራትም ፊታቸውን ወደ ሌላ ሀገራት ሊያዞሩ ችለዋል ሌላኛዎቹ ኢራን እና ቬንዙዌላን በምዕራባያኑ ሀገራት ማዕቀብ የተጣለባቸው ሀገራት ሲሆኑም ሀገራቱ በዋናነት ነዳጃቸውን ለዓለም ገበያ ማቅረብ አልቻሉም እነዚህ የምዕራባያን ማዕቀቦች ለዓለማችን ሁለተኛዋ ልዕል ኃያል ሀገር ቻይናና ጥሩ ሌሎችም ሀገራት የገበያ ዕድል መፍጠራቸውን ሮይተርስ ዘግቧል እንደ ዘገባው ከሆነ በነዳጅ ሀብታም ከሆኑ የበለጸጉ ሀገራት ሩሲያም ኢራን ቬኔዙዌላ በምዕራባያን ሀገራት ማዕቀብ መጣሉ ነዳጃቸውን ለቻይና ረከስ ጋም እንዲሸጡ አድርጓል ተብሏል አሜሪካ የሩሲያን መከላከያ ይደግፋሉ ባለቻቸው 42 የቻይና ኩባንያዎች ላይ የንግድ ገደብ ጥላለች በተያያዙ የፈረንጆቹ 223 ዓመት ባሉት 9 ወራት ቻይና ከሶስት ሀገራት 27 ሚሊዮን በርሜል ነዳጅ እንደገዛች ተገልጿል ቻይና ማዕቀብ ለተጣለባቸው ሶስት ሀገራት ጥሩ የገበያ አማራጭ ሆናለች የተባለ ሲሆን በአንጻሩ ቻይናም ያለ ፉክክር የሀገሪቱን ነዳጅ እንደምትገዛም አስችሏታል ቻይና የሩሲያን ነዳጅ በመግዛቷ ብቻ ከ4 ቢሊዮን ዶላር በላይ አትርፋለች የተባለ ሲሆን አንድ በርሜል የቬንዚዮላ ነዳጅ በ10 ዶላር እንዲሁም አንድ በርሜል የኢራንን ነዳጅ በ15 ዶላር እንደምትገዛም ተገልጿል